سلام لنا جولاك سنين زاري باديس فيديو تامل شالو بالفو part 1 لجماري جميل يوانا فيديو سرچين برندا متاكوت عند سلي فيل ستوديو عدس كونا جوي ستكفتوت قال يالوت نگروچين موكي على باچو عند نگروچين نگرياچو نبرا سلي playlist channel rag piano roll mixer منام بزو نگر بالفو عورتن نبرا زاري دمو part 2 جيلا چومت جالو يه زاريو مندنو اندي تارغن كريت اندمن نارغ مالتم اندي تارغن زفن كريت اندمن نارغن نالن مالسنو اي هوب يه زاري ويديو عاريفي مسلنجال يكتلال لنگري اهون زاري كفلولتنو كزا part 3 يالي يكتلال زاري بزو مننات بزو نگر يهوكا چوم تيروي مسلنجال بزو يستوريالو چ مكنياتم سلام ميكسينج سلا ماسترينج إيه ثمارن سلا منيد هلو نعكر إيه إنا كان إيه ين سلا منيد بس زوم بزون نعكر إيه وق أشتير الله شبيه تصفار قالو سو إن ده تلام مدو أديس كونا شو بجمرة قناة لاتشين سبسكرايب نارا قالن كزاين فيديو لايك بمارجين جمرة الله مالسنو إيه فيديو عارف لايك ناريف انتن قالو بكت تايلا مسارا ولاني موتيفيت سلا ميارجين إن انتم جمرو لايك مارجا شون دارسو سو أهو كت تاورة تيتوريالو لوسدا شو مالسنو سو من النهارجالن زاري زيارة لو تم سلكت يا رجنون نجار مجمرة اللون نجار النات أفعلن كمجمرة وجمرة سلم من سرا نزير رايت كليك بلن ديليت النهارجالن مالسنو ينونم ديليت النهارجالن سو نزير بعدو يهون اللنال كذا هم من النهارجالن من أين تفنون من سراون بل من سراون ملون الناس سوالم مالنا تنش كاسم ولا هني يوانا نجار سبيالو دان سول نجار كين نسرا وينم دموم ويانا مباتن نجار يوانا شي نجار بيتشا كريت النار ينسو دمو زفن انتناچو بي بي ام اچو سنتنو بالفو نجار راچو نبره بي بي ام يگد انت مارت አለባچو از سسرو سمبلاچون ب 130 مباتن لسرا بتلو بتام فطان سلميون باچو اندمتاسبوت لا يون يچلال سلازي اون يمباتن زفن بي بي ام ከዘጠና እስከ 110 አካባቢ ሊሄድ ይችላል አንዳንዴ 125 የሚጠቀሙአለው በጣም ፈጣኖች ኤሌክትሮኒክስ ዘፈን ሲሰራ ያው እንደምታውቁት በጣም EDM ሳውንዱ በጣም እንትን ያለ አግሬሲቭ የሆነ ነገር ሊኖር ስለሚችል እንደዛ አይነት ነገር ሲሰራ ብዙ ጊዜ ቴምፖ ፈጣን ይሆናልና ሶ ዛሬኛ ቀንሰውና በ100 እንሰራለን ማለት ነው 100 እናረጋለን ከዛ እንመርጣለን አሁን ፓክ ውስጥ እንገባና በዚህ በኩል የምትዩት በግራ በኩል ፓክ ውስጥ እንገባለን ድረም አለ ሁለት አይነት ድረሞች አሉ ከዚህ ውስጥ እስኪ የመጀመሪያ ሁለተኛውን እስኪ እንምረጥ ኪካችን መጀመሪያ ሰሌክት እናረጋለን ቺኛውን እስኪ ሌላ መጨመር እንችላለን እኛ በኋላ አሁን ቺኛውን ሰሌክት አድርገናል ከዛ ሁለተኛው እቺኛውን አንድ እንበላት ዲጋ ሚክሰራችን ላይ ስክሮል አድርገነው አንድ ያረግናት ከዛ አሁን ደግሞ ስኔር ውስጥ እንገባና ሰሌክት እናረጋለን ደና ስኔር ማለት ነው አሪፍ ምንለውን ወይንም ደግሞ በማውዛችሁ ወይንም ደግሞ ኪቦርዳችሁ ላይ የታችኛውን አቅጣጫ መልክቷን እየያረጋችሁ ማለት ትችላላችሁ ደና ስኔር የለም ለዚህ ነው ሌላ ሳምፕል ፓክ ምናም ተቀመውኛ እዚ ላይ ደና ስኔር ስለሌለ ለጊዜው እስኪ ዝም ብለን የኛው ሰሌክት እናርክ አሁንም ሌላ ስኔር ከዚህ ጋር ሌየር ለማድረግ ስለ ሌየር ምናም በሌላ በደንብ በሰፊው እናያል አሁንም በዚህ ያየን እንሄዳለን ሌየር ለማድረግ ማለት ሁለቱን አንድ ላይ ለመጠቀም ከዚህኛው እንውጣና እስኪ ከዚህኛው ድረም ምንውጣና እዚችኛው ድረም ውስጥ ገብተን ስኔር ቺኛን እንመረጣት ሁለት ስኔር አለን ማለት ነው አሁን ሶ አሁን ደግሞ ሃይ ሃት እንፈልግ ሃት እንትላለች እዚች ጋር
ያችኛዋን እስኪ መቀየር እንችላለን በኋላ ካልተመቸን ድምጹ በሌላ ሪፕሌስ ማድረግ እንችላለን ማለት ነው እቺን ሀያት መረጥን ሲምቦል እስኪ ደሞ እንመረጥ ከዚህ ውስጥ እቺኛዋን እስኪ ሴሌክት እናድርግ ሶ አሁን ኦሬዲ ሴሌክት አድርገናል እነዚህ ሌላ መጨመር እንደምንችል እንዳትረሱ ብዙ መጨመር ብዙ ፐርከሽኖችን እዚህ ጋር መጠቀም እንችላለን አሁን ግን በእነዚህ አሁን አሰራሩን እናይና ከዛ ምንጨምርም ከሆነ በኋላ እንጨምራለን ሶ እነዚህ እንደዚህ እንዘጋቸውና አሁን ድሮ ማድረግ እንጀምራለን ማለት ነው ኪካችንን እዚች ጋር ግሬ ከለሩና ቡናማ ከለር ያለው ላይ እንደዚህ እናስቀምጣለን ወይንም ደግሞ ይሄኛውን አጥፍተን ቀበቀላል መንገድ ራይት ክሊክ ብለን እዚህ ጋር ፊል ኢች ፎር ስቴፕ ስንለው ቅድም ይሰራነው አውቶማቲካሊ በቀላሉ እንዲያስቀምጥልናል ማለት ነው ማስረዘም ከፈለግን ፓተርኑን እዚህ እንደዚህ ይሄኛውን ሌፍት ክሊክ ብለን እንደዚህ እናጠፋለን ማጥፋት ከፈለግን እንደዚህ ሌፍት ክሊክ ብለን ማጥፋት እንችላለን እዚህ ጋር አሁን ሙሉ ማስረዘም ከፈለግን ሁለት እንደዚህ ሁለቱን ይሄኛውን ባር መጨመር ከፈለግን እዚህ ጋር ክሊክ እናረጋትና እንደዚህ ሆነች ቦታ ላይ እዚህ ጋር መጣችሁ ራይት ክሊክ የቅድሙን ስቴፕ ፊል ኢች ፎር ስቴፕ ማድረግ እንችላለን ማለት ነው ሶ ማኑዋሊም እንደ ቅድሙ እንደዚህ ማስቀመጥ እንችላለን ኪኩ እንደዚህ ሆነል ባለፈው እንደነገርኳችሁ ስለ ሶንግና ስለ ፓት አውርተናል አሁን ፓተርኑን ማጨወት ስለምፈልግ ፓት ላይ እናረጋለን ያለቀጥላ ሉፕ ያረጋል ኪኩ ማለት ነው ከዛ ስኔር እንጨምራለን ስኔር ደግሞ ስንጨምር መሃል ላይ ከመሃለኛዋ አንድ እንትን ምትሏን እዚህ ጋር ማለት ነው እያያችሁ እናንተ በደንብ እየገባችሁ ይዳል እዚህ ጋር እናረጋለን ከዛ እንደዚህ ሆናል አሁን ደግሞ እዚህ ጋር መሃል ላይ እናስቀምጣለን ቡናማ ከለሩ ላይ አያችሁታ መጥቷል ኦሬዲ አሁን የሙምባተን አይነት ስታይል ምን ሪትም እየሰራን ሆኖ አሁን መጥቷል ማለት ነው ከዛ ይሄንኑ አሁን እዚህ ጋር ይሰራን ሁለቱም መድገም ነው እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር አያችሁታ ኦሬዲ መጥቷል ሰርተናል ቋቋ ምትል ነገር አለች እቺ ነች ሜትሮኖም ስለባለፈው ነግሬያችኋለሁ ሪትም መጠበቂያ ምናምን ብዬ አሁን ስለማልፈልጋት ማጥፋት እንችላለን መች እንደምንጠቀማት እናያለን በኋላ ከዛ ሁለተኛ ስኔር አለን እዚህ ጋር የምትዩት ምን እናረጋለን እዚህ ጋር መጣና ራይት ክሊክ ብለን የመጀመሪያው ስኔር ላይ ኮፒ እናረጋለን ኮፒ እንትላለች ኮፒ ከዛ እዚህ ጋር መጣን ፔስት እንደዚህ ፔስት ማድረግ እንችላለን ወይንም ደግሞ ኪቦርዳችሁ ላይ ኮንትሮል ቪ ስትጫኑ አውቶማቲካሊ እንደዚህ ፔስት ያደርግላችኋል አንድ ላይ ሲሆኑ አያችሁታ ሞር ፓወር ይኖራል ማለት ነው አሁን ሃይሃቷን እንሰራለን ቺኛን አይሃት ማለት ነው አሁን ኪቦርዴን እየነካው ነው እንደዚህ ድምጾም የሚወጣው ኪቦርዴን ስነካ ባለፈው እንደነገርኳችሁ እንደዚህ አልሰራ ካላችሁ እቺ ምልክት ተጠቅማችሁ አሁን ካጠፋሁት እቺን አይሰራም ግን እየነካው ነው ኪቦርዴን ስነካው እንደምትሉት ይመጣልኛል ማለት ነው አይሃት ስንሰራም እንዴት እናረጋለን ራይት ክሊክ ፊል ኢች ቱ ስቴፕ ማድረግ እንችላለን አይሃት ብዙ ጊዜ ስንሰራ ወይንም ደግሞ ማኑዋሊ እንደዚህ አንዳንድ ጃምፕ ይያልን አንዳንድ እንትን መሃል ላይ ያለችውን እየዘለልን እንደዚህ ማድረግ እንችላለን ይሄ ግን ጊዜ ይወስዳል ለዛ ነው ራይት ክሊክ ብላችሁ ፊል ቱ ስቴፕስ ትሉት እንደምትት ሙሉን አውቶማቲካሊ እሱ ይሰራላችኋል ማለት ነው እንደምትት ሃያቱን በዚህ መልክ ሰርተናል ሞር ለየት እንዲል ከፈለጋችሁ መጨመር ትችላላችሁ እንደዚህ አድ ማድረግ ትችላላችሁ ወይንም ደግሞ ራይት ክሊክ እዚች ጋር ፒያኖ ሮል የምትሏን ትከፍታላችሁ ክሊክ ስታደርጉት ፒያኖ ሮል ውስጥ ያስገባችኋል ወይንም ደግሞ እዚህ ጋር ያለው ምልክት ጋር ከዛ ውስጥ ገብታችሁ አድቫንስድ በሆነ መልኩ እንደዚህ ማሳጠር እንችላለን እዚህ ጋር በክሊክ ብለን እንደዚህ ማሳጠር እንችላለን እንደዚህ ማኑዋሊ ማስተካከል እንችላለን አድቫንስድ በሆነ መልኩ ውስጥ ገብተን ማለት ነው ደምጥት እንደዚህ መስራት እንችላለን ከዛ ወደ ፓተርኑ እንመለሳለን እዚች ጋር ከዛ አሁን እቺ ራይዷ ነው ወይ ደሞ ሲምቦል የመረጥናትን እንጠቀማለን ማለት ነው
يسمان هوني بجوري يسمو ويتو غالاس غبان بلون يوسنكو مالتن نمتوت زيجانا زيجا بجاس غبيتشالو كذا هون زلي ليلا سامبل متتقم مجمر انشلالن كفلكن كفلكن بزي مور سنچفر اي مين مور سنچمر مور ادفانسد يونا عارفول يونا بيت يسرى نيدالن لذا نو percussion نغر بنچمر سيكا percussion متلالچ ብዙ ጊዜ የሚፈጀው በነገራችን ላይ እንደዚህ መፈለጉ ነው ብዙ ጊዜ ሰዓት የሚፈጅብን ድረም መፈለጉና ሳምፕል ማረጉ ነው ዲዛይን ፐርኪሽን ስኪን እንጠቀም ቺኛውን ወስደን ሪፕሌስ እናርጋት ሳምፕለር የሚለውን ሪፕሌስ እናርጋው ከዛ በኪኩ ቦታ ነው አሁን የምንጨምረው ወይንም ቀጥታ ኪኩን ኮፒ አርገን እዚህ ጋር ፔስት ወይንም ኮንትሮል ቪ ብለን እንደዚህ ፔስት ማረግ እዚህ ሆነን መቀየር እንችላለን ድምጹ አሁን አልተመቸኝም መቀየር ፈልጋለሁ በዚህ ልቀይራት ቀጥታ ድራግ አርጋችሁ እንደዚህ ቀላል ነው እንደምትዩት ድራም ፓርቱን ኦሬዲ ሰርተናል እንደምትዩት ማለት ነው ሶ አሁን እንዳለ ቁጥር አልሰጠነውም እዚህ ጋር የምታዩት ባዶ ነው ሶ ቁጥር መስለ ሚክስ እንዲመቸን ቁጥር እንሰጣለን ሁለት እንለዋለን እቺን ጂኛን 3 ማድረግ እንችላለን ስክሮል ያረኩኑ ማውዝ ላይ እንደምትዩት ከዛ ጂኛን 4 ከዛ ጂኛን 5 ማድረግ ግን ይሄ ድራም ፓርት ስለሆነ አንድ ላይ አሁን እኔ ሁለቱን ስንል አንድ ላይ ማድረግ ፈልጋለሁ ስለዚህ 3 ሁለቱም 3 ላይ እንዲሄዱልኝ ፈልጋለሁ ከዛ እቺኛዋ ሃይሃትና እቺኛዋ አንድ ላይ እንዲሆኑ ስለምፈልግ አራት ላይ ያደርጋለሁ ማለት ነው ከዛ አሁን ስኔሩ ሚክስ ላርጎስኪ 3 ላይ ነው ያረኩት እያጫወትኩት እዚህ ጋር ሚክሰር ላይ ገባና እንደምትይ 3 ላይ ስኔሩ አለ አራት ላይ ደግሞ ሃይሃቱ ነው ያለው እንደምትይ አሁን እዚህ ጋር እቺን ነገር አለች ሚዩት ማድረግ ይችላልው ስኔሩን ብቻ ለይቼ ወይንም ደግሞ ኮንትሮል ተጭኜ አያችሁታ ኮንትሮል ተጭኜ ነው እቺን ስነካት ሙሉ ነገሩ ሚዩት አድርጎ እቺ ብቻ ነች የምትሰራው ድምጼ ኑርላ ሚዩት አድርጎት ነበር እንደምትዩት ስኔሩ ብቻ ነው አሁን እንደዚህ ለይታችሁ ሚክስ ማድረግ ትችላላችሁ እዚህ ጋር ኢኪው ልጠቀም አሁን ስሎት 1 ላይ ሄድቼ እዚህ ጋር ክሊክ ሎና EQ2 ምሎም መርጣለሁ ዚም ፓርት ስኔር ሰራ ብዙ ግሬ ስኔር ሰሩ ሎ ፓርቱን ለከት ብታረጉት ይመረጣል ምክንያቱም ይበጠብጣል ከሌላው ኢንስትሩመንት ጋር ሶ ለሱ ብዬ አሁን እኛውን እንደዚህ እዚህ ጋር ክሊክ ለዋለሁ ቀጥታ ማኑዋሊ እንደዚህ ማድረግ ይችላልው ግን ሞር በተሻለ መንገድ መስራት ከፈለጋችሁ ክሊክ ትሉታላችሁ ራይት ክሊክ ሌፍት ክሊክ ራይት ክሊክ ሲሆን እዚህ ጋር ራይት ክሊክ አይ ሚን ራይት ክሊክ ነው ማውዝ ላይ ራይት ክሊክ ትስትሉት እንደዚህ ይመጣላችኋል ታይፕን ምን ታረጋግጣላችሁ ሃይ ከዛ እንዲቆርጥላችኋል አሁንም ራይት ክሊክ እዚህ ጋር ኦርደሩን 8 ስቴፕ ደምትት እንደዚህ ያርጋግጣላችኋል ደምትት ሙሉን ከት ያርግ ይላል እንዲስ አርክሶ እትንሽ ስለምፈልግ ትንሽ እንደዚህ ከታረጋግጣለሁ እናረግ ቮሊዩሙንም መቀነስ ይችላልው እዚህ ጋር ትንሽ ከዛ አሁን መልሼ ኦን አረጋዋለሁ ይሄ ሙሉ ስለጠፋ ኮንትሮል ተጭኜ ካው እንደዚህ ደብል ክሊክ ሳረጎ ሙሉ እስኪበራ ድረስ እንደዚህ ሳየው ሁሉም በርቷል ማለት ነው ሶ ሌሎቹን እንኳን ብዙም ሚክስ ማረጋውን ስለማልፈልግ በቃ እንደዚህ ተውና አሁን ሌሎች ኢንስትሩመንቶች መጨመር እንችላለን ሌላ ፓተርንን ከፍታለን ለኢንስትሩመንት ለፕለጊን ማለት ነው እዚህ ጋር አሁን ይሄኛው ፓተርን 1 ነው ፓተርን 2ን ከፍታለን ፓተርን 2 ስንከፍት ባለፈው እንደነገርኳችሁ እዚህ ጋር ስክሮል በማድረግ እዚህ ጋር ስክሮል ስናደርገው ፓተርን 2 ቀስ ብለን በትንሽ ነካ ስናደርገው ብቻ ፓተርን 2ን በቀላሉ ይከፍትልናል ፓተርን 2 ላይ ነን አሁን እዚህ ጋር ሰሌክት እናደርጋለን ፕላስ ምልክቷን ስንጫን እንደዚህ ፕለጊኖቹ ይመጡልናል ከዛ ውስጥ አሁን ምን ልምረጥ በፒያኖ ላሳያችሁ እዚህ ጋር ኤፍኤል ኪም ትሏን ስነካት
ፌሊክ የምትለዋ ተበራለች። ከዛ እዚህ ጋር መቀየር ይችላል ድምጹን ሶስት አይነት ድምጽ አለው። ለዚህ ቺኛው ልተከም ኤክስቢ ይወጣና ምን አረጋለሁ? እዚ ላይ ራይት ክሊክ ከዛ ፒያኖ ሮል ስከፍቶ ፒያኖ ሮል እቺ ምልክት ወይንም ያመጣልኛል እዚህ ውስጥ ያስገባኛል ማለት ነው። አሁን እየሰማው ድሮ ማድረግ ጀምራለሁ ኖቶችም ማለት ነው እዚህ ጋር። አይሄ ምንድነው ግራ ሊገባችሁ ላይ እንዴ ነው ኖት ድሮ ማረጎ ምናምን ስካላቹ እዚ ሙዚክ ቲዮሪ የሚሉ ነገሮች ስለምገቡ ስለ ሙዚክ ቲዮሪ አንዳንድ ነገርም ሙዚክ ቲዮሪ አልተማርኩም ባይዘው ግን በቲዩቶሪያሎች ምናምን ነው ያወቅኩት ስለ ሙዚክ ቲዮሪ በጣም ማላቀም ግን ትንሽ ብታቁ ይመረጣል ስለ ሙዚክ ቲዮሪ ማለት ነው አለበለዚያ ትንሽ ያስቸግራችኋል። ሶ ሱስ አሁን አልገባም ግራ ሊያጋባችሁ ስለሚችል ለብቻ ሌላ ቱቶሪያል ስለምሰራ እሱም በሌላ እናያለን ማለት ነው። ሰው አሁን እዚ ፒያኖ ላይ ድሮ ማድረግ እንችን ብላልኛ በጆሮአችን እየሰማን ማለት ነው። እስኪ ብለን እዚ ጋ ሲ ላይ ማስረዘም እንችላለን እስከ እዚኛው እስከ ሁለት ድረስ ማለት ነው። ከዛም በላይ መሄድ እንችላለን እንደዚህ ግን እንዳይረዝምብን እዚ ጋ እናረጋውና ሩት ኖት ይባላል ሩት ኖታችን ይሄ ነው ማለት ነው። ከዛውን ኮርድ እንሰራለን። ኮርድ ስንሰራ እዚ ላይ ኖቶችን እንጨምራለን። እንዴ ነው ኮርድ እንሰራው? በሌላ በሰፊው ስለ ኮርድ አሰራር በደንብ እናያለን ግን አሁን እንዴ ነው እንሰራው? እዚ ጋር ከዚህኛው ሁለት እንቆጥርና 1 2 ከዛ ሶስተኛው ላይ 1 እንጨምራለን ማለት ነው።